ሰላም እንዴት ናችሁ? ውድ አሚንቲን ቲቪ ቻናል ቤተሰቦች እንኳን ለአዲሱ አመት በሰላም አደረሳችሁ። እግዚአብሔር ቃል ሲናገር ወደ ሻሎም ወደ እግዚአብሔርን ቤት ይዛው መጣች። ልጁም ገና ታናሽ ነበር። አንደኛ ሳሙኤል ምዕራፍ 1 ቁጥር 24። ሰላም ውድ አሚንቲን ቲቪ ተመልካቾቻችን፣ በመጀመሪያም እንኳን ለሻሎም ኮንፈረንስ በሰላም አደረሳችሁ። እግዚአብሔር ቃል ሲናገር እግዚአብሔርን የቃል ኪዳን ታቦት ከሴሎን እናምጣ አለ። አንደኛ ሳሙኤል ምዕራፍ 4 ከቁጥር 3። ሰላም ውድ አሚንቲን ቲቪ ቻናል ቤተሰቦቻችንና ተመልካቾቻችን በሙሉ እንኳን ለሻሎም ኮንፈረንስ በሰላም አደረሳችሁ። እግዚአብሔር ቃል ሲናገር እግዚአብሔርን በሻሎም ተገለጠ ይላል። እግዚአብሔር ቃል መገለጥ ነበር፣ እግዚአብሔር ክብር ይገለጥ ነበር። አንደኛ ሳሙኤል 3:21። ጊዜው ደረሰ። አዎ ጊዜው ደረሰ። አመታዊ የሻሎም ኮንፈረንስ ደርሷል። አዎ ደርሷል። ይህ ነሐሴ ወር ከመጠናቀቁ በፊት ይካሄዳል። ይህን ኮንፈረንስ ለየት የሚያደርገው ነገር በአመት አንድ የሚካሄድ ልዩ ኮንፈረንስ ሲሆን ከሁሉም የቤተክርስቲያናችን አጥቢያ ተሰብስበን አምላካችን ልዑል እግዚአብሔርን አብረን እናከብራለን። ከፍ እናደርገዋል። የነሐሴ ወር እንዲህ ይሆናል። አርብ ነሐሴ 24፣ ቅዳሜ ነሐሴ 25፣ እሁድ ነሐሴ 26። ሁላችሁም አምራችሁና ደምቃችሁ የክት ልብሳችሁን ለብሳችሁ መታችሁ እንድትካፈሉ እንጋብዛለን። ይህን ኮንፈረንስ ለመካፈል ከሀገር ውስጥም ሆነ ከሀገር ውጭ ለምትመጡ ቅዱሳን የእግዚአብሔር ሰው እጅ በመጫን ይጸለያል። በስክሪኑ ስር በሚገኙ ስልክ ቁጥሮች አሁን ደውሉ፣ ይመዝገቡ። ሰላም ሰላም፣ ቅዱሳን እንዴት አላችሁ? እንኳን ለዓመታዊ ለሻሎም ኮንፈረንስ በሰላም አደረሳችሁ። ነሐሴ 24 25 26 አርብ ቅዳሜ እሁድ በቢሾፍቱ አጥቢያ አይቀርም። ሰላም የተወደዳችሁ እንዴት አላችሁ? ዘማሪ አብይ ዘር ነኝ። ጌታ ፈቅዶና የጌታ ምሕረት ገኖልን በ24 እንጀምር። ነሐሴ 24 ጀምሮ እስከ 26 ልዩ ሻሎም ኮንፈረንስ አለ። በጣም የምንወደው ምድራችን በረከት የሆነ ነቢይ ደረሰ ላከው እንዲሁም ነቢይ ተሰራ ያገለግላሉ። ተወዳጅ ዘማሪዎችም አብረው የሚያገለግሉ ይሆናሉ። እኔም እግዚአብሔር ቢፈቅድ በዛ ያገኛለሁ። መልካም ይሆናል። ተባረኩ። እናትቀሩ ለሻሎም ሁላችሁም እንዳትቀሩ። ሻሎም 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 ሁላችሁም ተጋብዛችኋል።